سلام ጤና ይስጥልኝ ውድና የተከበራችሁ የኔ የዩቲዩብ ተከታታዮች እንደምን ሰነበታችሁ እኔ እግዚአብሔር ተመስገን ይሁን በጣም በጣም ደህና ነኝ እሄን ይያልኩኝ ዛሬ እንግዲህ አንድ ረታ አልጠይቃችሁ ፈልጌ ማለት አጥቃለ ይሄን ቪዲዮ የምታዩ ውድ ጓደኞቼ ቤተሰቦቼ እንደምታግዙኝ አልጠራጠርም በጣም እጅግ እጅግ ስላስከፋኝ እናንተን ረታ ፈልጌ ማለት ነው እናንተን ረታ ፈልጌያለሁ ደግሞ አታሳፍሩኝ ቤተሰቦቼ እንግዲህ ካሁን በፊት 3 4 ተናግሬያለሁ ላይቭ እየወጣሁም እኔ የዩቲዩብ ቻናሌ ሞኔታይዜሽን ተነስቶብኛልና ሞኔታይዜሽን የተነሳብኝ ያደይ ድራማን አንድ ክፍል ምራፍ ሁለት ክፍል አንድን ጭኝ የነበርና እሱ ኮፒራይት ክላይም አስልኮብኝ በዛው ምክንያት ዶላር ይቆጠረው ዶላር ተነስቷል ሰዓትም ተነስቶብኛል ሰዓት ራሱ አጠቃላይ በእኔ ቪዲዮ የተቆጠረውን ሰዓት በሙሉ ነው ማለት ያነሳብኝ እና እንደገና ሪአፕሬ ለማድረግ ሞኔታይዜሽንን ለማስመለስ የግድ 4000 ዋቻወር ያስፈልገኛልና 4000 ዋቻወር እንዲሞላልኝ ውድ ጓደኞቼ ቤተሰቦቼ ፕሊስ አግዙኝ አግዙኝ በምትችሉስ መጠን ቁጭ ብሎ ቪዲዮውን የማየት እድሉ ላይኖራችሁ ይችላል በተለይ የሥራ አጋጣሚ ስለምትሆኑ ግን እናንተ በቻላችሁ ታጋጣሚ ቪዲዮን ከፍታችሁ ብትተውልኝ ለኔ ሰዓት እጅግ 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 አሪፍ ነውና ይጠቅመኛልና በቻላችሁት መጠን በሰዓት አግዙኝ አግዙኝ ይሄን ቪዲዮ የምታዩ ሰዎች በፈጣሪ ስም ጀሸውነት እኔ በጣም 2 አመት ነው የለፈውበት ቻናሌ እና ባንድ ባረባ ቪዲዮ ማለት ነው ባንድ ባረባ ድራማ ኢቭን ሞዶን ድራማ ማለት ነው እንድጠላ ያደረገኝ ምክንያቱም እኔ የዛኔ ከኮፒራይት ፍሪ ነበር አይታችሁ ከሆነ ብዙ ዩቲዩበሮች ቻናላቸው ላይ ይጭኑት ነበር በጣም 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 ይጫን ነበርና እኔም ኦ ኮፒራይት ፍሪ አድርገውታል ማለት ነው በሚል ነው ይጫንኩት ግን አልማረኝም እኔን አጠቃላይ ወደ 67000 ዋች እንትን አይ ሚን ወደ 67000 ቪው ነበር ያ ቪዲዮ ማለት ነው 47 ዶላር ቆጥሮ ነበር ያም ሆኖ ዶላርን ቋንስቶታል ሰዓቱ ማጠቃለይ በዚህ ቪዲዮ የታየውን ሰዓትም በኔ ቪዲዮ የታየውንም ሰዓትም ማጠቃለይ ሁሉንም ወስዶ ወደ 7000 ዋቻወር ነው አጠቃለይ የተነሳብኝና አሁን ወደ 900 ዋቻወር ብቻ ነው ያለኝ በዚህ ሰዓት 900 ዋቻወር ነው ያለኝ 3100 ዋቻወር ያስፈልገኛል እንደገና ሪአፕላይ ለማድረግ ወይ ሞኔታይዜሽንን ለማስመለስ 3100 ዋቻወር ያስፈልገኛልና በምትችሉት ልክ በምታምኑት ፈጣሪ ያቻለው እነት እንደልምና ማረገው በምታምስ ፈጣሪ ያቻለው ቻናሌን ፕሊስ ጎብኙልኝ እዩልኝ ቁጭሎ የማያይቱ ጊዜ አይኖርም ግን በስራ አጋጣሚ ሊሆን ይችላል ቤት ላይ በሚመቻቸው አጋጣሚ ቪዲዮን እየከፍታችሁ ተውልኝ ቢያንስ አንድ ሰው ሁሉ ቪዲዮን አንድ በይልኝ ይሄ አሪፍ ነው ደጋግሞ ማየቱ ያን ያክል ፍሬ የለውም አንድ ሰው አንድ ብቻ በይልኝ ሁሉ አጠቃላይ ቪዲዮ ማለት ነው ለምሳሌ የመጀመሪያ ቪዲዮ ካየ ወይም ኦል ፕሌይ ብሎ አንድ ብቻ ካየልኝ ሁለተኛ ዙር ባያየው ችግር የለውም ማለት ነው እና ይሄን ቪዲዮ የምታዩ ውድ ጓደኞቼ ቤተሰቦቼ ፕሊስ አግዙኝ አግዙኝ ያላለሁ ምክንያቱም በጣም ለፍቼበታለሁ አሁን ደግሞ እንደምታዩት የሰው እይታ በጣም ቀንሷል ለምን እንደሆነ አላቅም ወደ ቲክቶክ ነው አብዛኛው ሰው ያለውና ወደዛኛው ፕላትፎርም ስለሄደ ይሁን አላቅም አሁን ላይ ብዙም የዩቲዩብ ተመልካች ለኔ ቀንሶብኛልና ፕሊስ ቢያንስ እኔ ዶላሩን ይቅርና ግን ሞኔታይዜሽንን ማስመለስ በጣም የምፈልገውና በምትችሉት ልክ አግዙኝ እላለሁኝ ወሬ አላብዛባችሁ እንግዲህ ወደ ዋናው ሲመጣ ሰዓት ለሰዓት እንዲሞላልኝ እናንተ ቪዲዮዎችን ከፍታችሁ ተውልኝ ለማለት ፈልገው ምናልባት ሊየው ያለ ሰው ካለ ተማሩበታላችሁ አሪፍ አሪፍ የሆነ የጽጉር ማሳደጊያ ቻሌንጆችን ነው እየሰራሁ ያለ የጽጉር ተለውጦበታል በጣም ተጠቅሜበታለሁ እናንተም ተጠቀሙበታላችሁ ብታዩት አይጎዳችሁም ግን ደግሞ ጊዜ ከሌላችሁ ለማየት እየከፍታችሁ ተውልኝ ለማለት ፈልገው በተረፈ አብራችሁ ስለምትሆኑ ከጎን ሆናችሁ ለምታበረታቱኝ ቤተሰቦች እጅግ አመሰግናለሁ በተከታታይ በሌላ ቪዲዮ መጣለሁኝ እንደምትመጡ እንደምታበረታቱኝ ደግሞ ተስፋ አድርጋለሁ እስከዛ ድረስ ሰላም ቆዩልኝ ቻው